እንኳን ለቅዱስ ሚካኤል አመታዊ በዓል በሰላም አደረሳችሁ ሰኔ 12 የምረትና የይቅርታ መልአክ በዓሉ ምንድን ነው ባጭሩ ልነግራችሁ ወደናል የተወደዳችሁና የተከበራችሁ ውዴ ቻናላችን ቤተሰቦች እነዚህን አዳዲስ የዕለቱን በዓላትና የተለያዩ አስገራሚ ነገሮችን የፈረንሳይ ሌጋሲውን ትዝታን ለማየት የዩትብ ቻናላችንን ላይክ ሰብስክራይብ ሼር ማድረግ እንዲሁም ዘውትር ምንለቃቸው ቪዲዮችና መልእክቶች እንዲደርሷችሁ የዶል ምልክቱን መጫን አትዘንጉም የምህረትና የይቅርታ መልአክ ቅዱስ ሚካኤል ሰኔ 12 በዓሉ ምንድን ነው ባጭሩ እንንገራችሁ አንደኛ ሰኔ 12 በዚህ ቀን ከጽንፍ እስከ ጽንፍ የሚከበር ንስረ አርያም የሚባል ውዳሴው እንደ ማር የጣፈጠ ንዑድ ክቡር የሆነ የመልአክ አለቃ ቅዱስ ሚካኤል አፎሚያን ያዳነበት ዕለት ነው ሁለተኛ በዚህ ዕለት የባህራን የሞት ደብዳቤን ቀዶ እርሱን ለታላቅ ክብር ያበቃበት ዕለት ነው ሦስተኛ ዳግመኛም ቅዱስ ገብርኤል ወደ ሰማይ ነጥቆ ወስዶ ሰባቱ ሰማያትን ካሳየውና በጌታችን ፊት አቅርቦ ካስባረከው በኋላም ጌታችንም በቅዱስ ቃሉ ህዝቦቼ የመከራና የስቃይን ቦታ ለማየት ኢየሩሳሌም በመሄድ በመንገድ እየቀሩ ስለሆነ አሁን ግን አንተ በሀገረ ሮሃ ኢየሩሳሌምን ትሰራለህ በማለት የቤተ መቅደሶችን አሰራር በዝርዝር የነገረው ቅዱስ ሚካኤል ዘውትር የሚራዳው ጻድቁ ንጉሥ ቅዱስ ላሊበላ እረፍቱ ነው ሚካኤል ማለት በኤብራይስጥ ቋንቋ ሚመኑ ካከመልኤል አምላክ ማለት ሲሆን በአንድነት ሲነበብ መኑ መኑ ከመአምላክ እግዚአብሔር እንደ እግዚአብሔር ያለማን ነው ማለት ነው አንድም ለእግዚአብሔር አሸናፊ ድል አድራጊነትና የቸርነት ርኅራሄ መገኛ መዝገብ ማለት ነው ቅዱስ ታፎሚያን ቅዱስ ላሊበላ እና ባህራን የረዳቸውና ያዳናቸው ቅዱስ ሚካኤል ከክፉ ሁሉ ይጠብቀን ከሚሰማውና ከሚታየው መከራ ሁሉ ይሰውረን የቅዱስ ሚካኤል አማላጅነት ከክፉ ሁሉ ይጠብቀን ሰኔ 12 የአፎሚያ የረዳት ቅዱስ ሚካኤል አመታዊ በዓል ነው እንኳን ለቅዱስ ሚካኤል ለእናታችን ቅዱስ ታፎሚያ አመታዊ በዓል በሰላም አስደረሳችሁ ሰኔ 12 ቅዱስ ሚካኤል እናታችን ቅዱስ ታፎሚያን ከጠላት ዲያብሎስ እጅ ያዳነበት እናታችን ቅድስት አፎሚያን እረፍቷ ነው እግዚአብሔር ከቅዱስ መላእክት ቅዱስ ሚካኤል ከእናታችን ቅድስት አፎሚያ በረከት ተካፋይ አድርገን በውርሃ ሰኔ መታሰቢያ ከሚደረግላቸው ቅዱሳን መካከል እግዚአብሔርን የሚፈራ የአስተራኒቆስ ሚስት የሆነች የቅድስት አፎሚያ ታሪክን ባጭሩ እንዳስ ቅድስ ታፎሚያ በትዳር በነበረችባቸው ዘመናት እግዚአብሔርን የሚወድ ባለቤቷ ጋር እግዚአብሔርን ስታገለግለው የኖረች ሴት ነበረች በወሩ በ29 ቀን የጌታችንን የልደቱን ወር በገባ በ21 የመቤታችንን ወር በገባ በ12 የቅዱስ ሚካኤልን መታሰቢያ እያደረጉ ነዳያንን ይጎበኙ እንደነበረ ታሪካቸው ይናገራል ባለቤቷ አስተራኒቆስ ከዚህ ዓለም የሚያርፍበት ጊዜ እንደደረሰ ይህንንም ሲያውቅ ማለት ነው ጊዜውን ባወቀ ጊዜ ይሰጡት የነበረውን ምጽዋትና የሦስቱን በዓላት መታሰቢያ ማድረግ እንዳታስተጓጉል ካደራ ጋር አዘዛት እሷም የመልአኩን የቅዱስ ሚካኤልን ስዕል ያስልላት ዘንድ ባለቤቷን ጠይቃ አሰርቶ ሰጣት በከበረ ቦታም አኖረችው በሰኔ 12 የቅዱስ ሚካኤል መታሰቢያ እያዘጋጀች ሳለ ሰይጣን ብርሃና የመልአክ መስሎ መጣ የመልአክት አለቃ ቅዱስ ሚካኤል እንደሆነ ገልጾ የመጀመሪያውን የመሰለ ከንቱ ምክሩን አሰማምሮ አቀረበላት ሐሳቡን በሰኔ 12 የቅዱስ ሚካኤል አመታይ በዓል የቅዱስ ታፎሚያና የቅዱስ ላሊበላ ረፍት ነው ሰኔ 12 ቀን ቅዱስ ሚካኤል ደገኛዋን ቅዱስ ታፎሚያን ከሰይጣን ተንኮል የታደገበት ለት እንደሆነ ድርሳኑ መዝግቦልናል ቅዱስ ታፎሚያ አስተራኒቆስ የተባለ ደግባል ነበራት ይህ ሰው ሊሞት ሲል የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት በየወሩ በቅዱስ ሚካኤል ቀን ለድሆች ዳሪዎች ምጽዋት እንድትሰጥ በመስጠት ብቻ ሳይሆን ወደ ፈጣሪዋ አጥብቃ በመጸለይ ሕይወቷን እንድትመራ መጸሌዋንና መርዳቷን እንዳታቋርጥ ነግሯት ያልፋልም ቅድስ ታፎሚያም ይህንን ርኅራሄ ሰብዊነት የተላበሰ በጎ ሥራ አጥብቃ መስራት ጀመረች የበጎ ነገር ጠላት የሆነው ሰይጣን የቸርነት ሥራዋን ተመልክቶ ወደ ቅድስ ታፎሚያ መጣም አዛኝ በመምሰልም ለምን ገንዘብሽን ታባክኛለሽ ይልቁንስ ገንዘብሽን ከማለቅው በፊት ከመጨረስሽ በፊት ባላግብተሽ አትኖሪም ባልሽ እንደሆነ ጸድቋል መጽዋት አያስፈልገውም አላት ሰይጣን የአስተራኖቆስን ቆስን መጽደቅ የተናገረው አፎሚያን ለማስደሰት ሳይሆን እንዳዳምና ለማሳት ነው ቅድስት አፎሚያ ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ገብቻለሁ አለችው ሰይጣንም የሚያስትበት የጥፋትና የተንኮል መንገድ ብዙ ነውና መነኩሴ በመምሰል ብዙ ጊዜ ቢዘባበትባትም አፎሚያ ግን ለስጋ ምክሩ ቦታ ሳትሰጠው ቢያለችው ሰይጣን በዚህ ሳያበቃ ያስትልኛል ያለውን ሐሳብ አመጣ አፎሚያን ያሳምንልኛል ያለውን ሐሳብ እያመጣ ቢነግራትም በእንቢተዋ ጸናች ለሰይጣን ውሸት የየዕለት ሥራው ስለሆነ ይባስ ብሎ ቅድስ ሚካኤል ብሎ እርፍ አለው ሰይጣን በአምሳ ለመልአክ ሰውን እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣል ብሎ ተናግሯል ስለዚህ አፎሚያ በቅዱስ ሚካኤል ተመስሎ ቢነግራትም አልቀበል አለችውም ወዳጆቼ እስቲ ራሳችንን እናስብ ስለ እውነት እኛ ብንሆን ይህንም ፈተና እናልፍ ነበር ይህ የአፎሚያ የእምነት ጥበብ የሚያሳይ ትልቅ ተግባር ነው ሰይጣንም አሉኝ የሚለውን ሰይጣናዊ ማሳመኛ ጥበብ ተጠቀመ አፎሚያም ምንም ይበል ምንም አልተቀበለችውም ምክንያቱም ደግሞ ንግግሩና ገጽታው ስላልተስተካከለ ነው በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣንም አይኑን አፍጥጦ ጥርሱን አቅጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፉን እያማታ በቅጽበት ደረሰላት ከሰይጣንም እጅ አዳናት ቅዱስ ሚካኤልም ስለ ረፍቷ ብጽህት አፎሚያ ሆይ ሄደሽ የቤትሽን ሥራ አዘጋጂ ዛሬ ከዚህ ዓለም በሞት ትለያለሽ እነሆ እግዚአብሔር አይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን አዘጋጅቶልሻል ብዙ የምሥራቹን ነግሯት ከእሷ ተሰወረ ቅድስት ታፎሚያም የቅዱስ ሚካኤልን የበዓሉን ዝግጅት ከፈጸመች በኋላ ወደ ኢጲስቆሱናም ወደ ካህናቱ መልአክ ላከች ቅድስት ታፎሚያም የቅዱስ ሚካኤልን የበዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶሳቱና ወደ ካህናቱ መልእክት ላከች እነሱም መጡም ለነሱም ቀሪ ገንዘቧን ለድሆች ለጦማዳሪዎች ይሰጡላት ዘንድ አበረከተችላቸው ከዚህ በኋላ ተነስታ ጸለየች የከበረ መልአክ የቅዱስ ሚካኤልንም ስዕል አንስታ አቅፋ አፎሚያ ለሰይጣን ይህንን ስዕል ስታሳየው ነው አሳች መልኩን ወደ ሰይጣንነት የተቀየረባት ያን ጊዜ ቅድስት ነብሷ ከስጋ ተለየች ቅዱስ ሚካኤልም የከበረች ነብሷን በብርሃናዊ ክንፉ አቅፎ ደግፎ የፈጣሪውን መንግሥት እንድትወርስ አድርጓታል ከቅድስት አፎሚያ ሁለት ነገር እንማራለን አንደኛው ጥቅም አዘል ፈተናን አልፋ ሰይጣንን ድል መንሳቷ ሁለተኛው ደግሞ አፎሚያ ጽድቅ ሰርታ የስጋ ፈተናዋን ድል ነስታ ሰይጣንን ማሸነፍ የቻለችው ጫካ ገብታ ሳይሆን በዓለም ሆና ነው ስለዚህ ጽድቅ ሰርቶ ለመጽደቅ ስራ እንጂ ቦታ እንደማይወስነው ታሪኳ አስተማሪ ነው ሰኔ 12 ቀን ረፍቱ ለቅዱስ ላሊበላ ቅዱስ ላሊበላ በነገሰ ጊዜ እኔ ንጉሥ ነኝ ብሎ ድሆችን ሳይንቅ በአገዛዙ ሰዎችን ሳያስጨንቅ የኖረ ጻድቅ ነው ጌታችን ቅዱስ ላሊበላን የፍቅሩን ጽናት በማየት መልአኩን ላከለት መልአኩም ቅዱስ ላሊበላን ወደ ሰማይ ነጠቀው በዚያም ቤተ ክርስቲያንን እንዴት እንደሚያንጽ ጥበብን ገለጸለት ቅዱስ ላሊበላ ስጋ የለበሱ ሰዎች ሳይሆኑ ቅዱሳን መላእክቶች በስውር እየተራዱት እነዛን አስደናቂ ለውጭ ጥበበኞች አጨቃጫቂ የሆኑትን ፍልፍል አብያት ክርስቲያናትን ገልጽ አንጿል ጌታችንም ሰኔ 12 ቀን በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን ተጎናጽፎ ቅዱሳን መላእክትን አስከትሎ ወደ ቅዱስ ላሊበላ መጣ ጌታም ወዳጄ ላሊበላ ሆይ ስለአንተ ሰላም ይሆንል አለው እኔ በማይታበል ቃሌ አለው ማደሪያ በክብር ከዐሥራ ሁለቱ ሐዋርያት ጋር ይሁን በጸሎትህና በቃል ኪዳንህ ለሚታመን እምነቱ እንደ ጴጥሮስና ጳውሎስ ደም መፍሰስ ይሆንለታል አለው። ወደ ቤተ መቅደስህ የሄደ ኢየሩሳሌም ወዳለው ቤተ መቅደስ እንደሄደ ይሆንለታል መቃብርህንም የተሳለመ የስጋይን መቃብር እንደተሳለመ ይሆንለታል በየወሩ የተራቡትን እያበላ የተጠሙትን እያጠጣ መታሰብ ለሚያደርግ እኔ የተሰወረ መና አመግበዋለሁ የሕይወትንም ጽዋን አጠጥተዋለሁ በመታሰቢያ ቀን ዕጣን ወይም ስንዴ የሚገባውን እኔ በኢየሩሳሌም ሰማያዊት በውስጠኛው መጋረጃ አስቀምጬ ከተቆረሰው ስጋዬ አቆርበዋለሁ በአማላጅነትም እየታመነ የገድልህን መጽሐፍ የሚጽፈውን ያንተ ስም በተጻፈበት ቦታ እኔ ስሙን እጽፋለሁ በፍጹም ልቡ ለሚያምን ይህን የማይታበል ቃል የተናገርኩት የሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው ቅዱስ ላሊበላ ይህንን ቃል ኪዳን ስለሰጠውና ስላልጸናለት ጌታችንን እያመሰገነ እግሩ ላይ ውድቆ አመሰግነው ሰኔ 12 ቀንም አረፈ ቅዱስ ነብሱንም ቅዱሳን መላእክት ይዘው የዘላለም ማረፊያውን አስገቡት የቅዱስ ሚካኤል የወር በዓላት ከነ ምክንያቱም መስከረም 12 ቅዱስ ፋሲለደስ በመከራው ሰዓት የረዳበትና የሰማዕትነት ተጋድለውን ከፍጻሜው እንዲያደርስ ከጎኑ ተገኝቶ ያጸናበት ጥቅምት 12 ነቢዩ ሳሙኤል ዳዊትን ቅብአ መንግሥት እንዲቀባው የነገረበት ቀን ነው ቅዱስ ዳዊትም ከቅዱሳን መላእክት ረዴት በደንብ ስለተጠቀመበት ክብራቸውን በመዝሙር በደንብ መዝግቧል ህዳር 12 የቅዱስ ሚካኤል በዓለ ሲመት ነው በዚህ ቀን እግዚአብሔር የመላእክት አለቃ አድርጎ ሾመው የመላእክት ሹመት እንደ ሰው በተጽዕኖ አይደለም ሰው በሰው ላይ የሚሾመው ለመገልገል ነው የመላእክት ሹመት ግን ለማገልገል ነው እንደ ሰው አንዱ መልአክ አንዱ መልአክን አያገለግልም አገልግሎታቸው እግዚአብሔርና ሰውን ነው በዚህ ቀን ለሰው ልጆች ከፈጣሪ ምህረት የሚለመንበትና በቃል ኪዳኑ ነፍሳትን ከሲኦል የሚያወጣበት ቀን ነው ለነዊ ልጅ እያሱ በታላቅ ክብር በንጉስ ጭፍራ አምሳል የታየበት ቀን ነው 12 ዱራ ታኡስና ትዌብስያን የረዳበት ቀን ነው ጥር 12 ያዕቆብን ከኤሳው ተላፊዎስን ከአመፀኛው ያዳነበት ቀን ነው የካቲት 12 አንድ ችግረኛ ሰው ያለ ስራ ቁጭ ብሎ ቅዱስ ሚካኤል ምግብ እንዲያመጣለት በመነዝነዝ ያስቸግረው ስለነበረ ቅዱስ ሚካኤልም ወደ ችግረኛው ሰው በመሄድ ወይ እርሻ ኖሮ አልባረኩ ወይ ገንዘብ ኖሮ ንግድህን አልባረኩል ዝም ብለ ለምን ታስቸግረኛለህ ብሎት ወቅሶ በቅዱስ ሚካኤል ገንዘብ ነግዶ ተአምር የሰራበት ቀን ነው መጋቢት 12 ይህ አማን የነበረው ቂሶንን ወደ ክርስትና የመለሰበት ቀን ነው ሚያዝ 12 ነቢዩ ኤርምያስን በአመፀኛው ሴዴቅያስ ከተጣለበት የቆሻሻ ጉድጓድ ያወጣበት ቀን ነው ግንቦት 12 ወደ ነቢዩ እምባቆብ ተልኮ እምባቆብን በባቢሎን ዳንኤልን በአንበሳ ጉድጓድ በተጣለበት ጊዜ ምግብ እንዲያደርስለት ከምድረ ፍልስጤም በተአምር ተሸክሞ ፋርስ አውርዶት ዳንኤልን የረዳበት ቀን ነው ሰኔ 12 ቅድስ ታፎሚያን ከሰይጣን የታደገበት ቀን ነው ባህራንንም የሞትን ደብዳቤ አጥፍቶ በሰርግ ተክቶ ተአምር እንዲሰራለት ድርሳኑ ይነግረናል ሐምሌ 12 እግዚአብሔር የይሁዳ ንጉሥ የሕዝቅያስን ጸሎት ሰምቶ ቅዱስ ሚካኤልን ልኮለት ከሰናክሬም መቅሰፍት ኢየሩሳሌምንና የይሁዳ ሰዎችን ያዳነበት ቀን ነው ነሐሴ 12 ንጉሥ ቆስጠንጢኖስን የረዳበት አርባ ዘመን ቤተ ክርስቲያንን ሲያቃጥሉ ክርስቲያኖችን በሳት ሲማገዱ በሰይፍ ሲያረግፉ የነበሩትን ዲዮቅሊያስንና። መኪያስን ከምድረ ገጽ ያጠፋበት ቀን ነው ሺህ በክንፉ ሺህ በአክናፉ ሊቀ መልአኩ ቅዱስ ሚካኤል በብርሃና የክንፉ አቅፎና ደግፎ ከክፉ ይሰውረን የቅድስ ታፎሚያ የቅዱስ አላ ሊበላ ጸሎት በረከት ከሁላችን ጋር ይሁን አሜን